ሰላም ለሁላችሁም ይሁን እንደገና ወደ ሁለተኛ ቆሮንቶስ ታዲያ አሁን ስናመራ አንደኛ ቆሮንቶስን ጨርሰን እዚህ ደብዳቤ ላይ የሚነሱ ከመጀመሪያው ደብዳቤው ጋር የቀጠሉና መጀመሪያውን ደብዳቤ ደግሞ ታሳቢ ያደረጉ አንዳንድ አውዶች አሉ። አንደኛ ቆሮንቶስ ላይ ያነሳቸው ነገር ሁለተኛ ቆሮንቶስ ላይ ተባብሰው ተፋፍመው ባንኛ ቆሮንቶስ ላይ ያላየነው ነገር ሁለተኛ ቆሮንቶስ ላይ ሲነመጣ ደግሞ የምናየው ነገር አለ። በተለይ ፍራፍ 10 እስከ 13 ባለው ጳውሎስ ድምጹ ሲቀየር ታያላችሁ በቆሮንቶሳውያን ላይ። ወይም ደግሞ በመጀመሪያዎቹ ሁለት ምዕራፎች ላይ ከምዕራፍ 1 ጀምሮ እስከ ቁጥር 2 13 ድረስ ጳውሎስ ከቆሮንቶሳውያን ጋር በነበረው ግንኙነትና ስለ እቅዱ እቅዱንም ደግሞ በመሰረዙ በመካከላቸው ስለተፈጠረው ግጭት የሚያነሳቸው ነገሮች አሉና አንኛ ቆሮንቶስን ጨርሰን ወደ ሁለተኛ ቆሮንቶስ ስንመጣ በመካከል የሆነ ነገር አለ። ይሄ ደብዳቤ ታሳቢ ያደረገው እሱን ሳንይዝ ሁለተኛ ቆሮንቶስን በትክክል ድምጽ ለመረዳት ያዳግተናል። ስለዚህ ሁለተኛ ቆሮንቶስ ጋር ስትመጡ ጳውሎስ 3 አበይት ነገሮችን ያደርጋል። የመጀመሪያው በቆሮንቶሳውያን ዘንድ ስላለው ግንኙነት ያተኮረ ነው። ሁለተኛው ደግሞ ስለ ወንጌል አገልግሎቱ ያተኮረ ነው። ሶስተኛው ደግሞ ስለ ሐዋርያዊ ጥሪው ያተኮረ ነው። ይሄኛው ከምዕራፍ 1 ቁጥር 12 ጀምሮ እስከ ምዕራፍ 2 ቁጥር 13 ይሄዳል። ይሄ ደግሞ ከምዕራፍ 2 ቁጥር 14 ጀምሮ እስከ ምዕራፍ 7 ቁጥር 4 ድረስ ይሄዳል። ይሄ ሐዋርያው ደግሞ ጥሪውን ምካቴ ሲያቀርብ ደግሞ ከምዕራፍ 10 እስከ ምዕራፍ 13 ያለው ነው። በመካከለ ያለው ምዕራፍ 8 እና ምዕራፍ 9 የደሆች ለኢየሩሳሌም ስለሚሰበሰበው መመሪያ የሚሰጥበት ክፍል ነው። ግንኛ የሁለተኛ ቆሮንቶስን ድምጽ በደንብ ለማዳመጥና ሙግቱን ወይም የሐሳቡን አሰማመር ለመመልከት በእነዚህ 3 ነገሮች ላይ እንዳተኮረ መመልከት ይኖርብናል። የመጀመሪያው ከቆሮንቶሳውያን ጋር በነበረው ግንኙነት የሚያነሳው ለምሳሌ ያህል 1:12 ላይ እንግዲህ ትምክህታችን ይህ ነው ይላል። በዚህ ዓለም በተለይ ደግሞ ከእናንተ ጋር ባለን ግንኙነት ከእግዚአብሔር በሆነ ቅድስናና ቅንነት እንደኖርን ህሊናችን ይመሰክርልናል። ይህም በሰው ጥበብ ሳይሆን በእግዚአብሔር ጸጋ ነው። አሁንም ያቺ አንደኛ ቆሮንቶስ የጥበብ ጉዳይ ይመልሳታል። ግን እዚህ ጋር ትኩረቱ የመጀመሪያው ክፍል ላይ ምንድነው? በሱና በቆሮንቶሳውያን መካከል ያለ ተቃርኖ፣ ግጭት፣ አለመስማማት በጳውሎስም ደግሞ ባህሪ ላይ የተነሱ ጥያቄ ነገሮች አሉ። በዚህ ነገሮች ላይ ነው ልባት የሚሰጥ የመጀመሪያው ምዕራፍ ላይ። ሁለተኛው ደግሞ የወንጌል አገልግሎቱን በተመለከተ ከ2:14 በኋላ የሚለው ለምሳሌ ምዕራፍ 2 ቁጥር 17 ላይ ለሚጠፉት ወደ ሞት የሚወስድ የሞት ሽታ፣ ለሚድኑት ግን ወደ ህይወት የሚወስድ የህይወት ሽታ ነን። ታዲያ ለዚህ ነገር ብቁ የሚሆን ማን ነው ካለ በኋላ እኛ እኮ ትርፍ ለማግኘት ብለን የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡ እንደ ብዙዎች አይደለንም። ነገር ግን ከእግዚአብሔር እንደተላኩ ሰዎች በክርስቶስ ሆነን በእግዚአብሔር ፊት በቅንነት እንናገራለን። እዚህ ደግሞ በኋላ እስከ 7:4 ድረስ የሚሄደው ደግሞ ሐዋርያዊ አገልግሎቱ ወይም ደግሞ የወንጌል ጥሪ አገልግሎቱ ከእግዚአብሔር እንደሆነ አበክሮ የሚናገርባቸው ክፍለ ምንባብ ናቸው። እንመለሳለን ወደዚህ ዘለን እንመልከት። ወደ መጨረሻው ምዕራፍ 10 እስከ 13 ባለው ደግሞ ሐዋርያዊ ጥሪውን የሚሞግትበት ነው። ለምሳሌ ምዕራፍ 13 ቁጥር 3 ላይ ብንመለከት ይህ የሚሆነው ክርስቶስ በእኔ አድሮ እንደሚናገር ማስረጃ በመፈለጋቸው ነው። እርሱም በመካከላቸው ብርቱ እንጂ ደካማ አልነበረም። ያለ ምንድን ነው? ምን ፈልጋቸዋል? በእውነት ጳውሎስ ሐዋርያዊነቱ ከክርስቶስ ነው? ይህም የክርስቶስ ሐዋርያ ነው ወይ አይደለም የሚል ጥያቄ አለ። ለእሱ ምላሽ መስጠት አለበት። ለምሳሌ 12 ላይ እንደዚህ ቁጥር 12 የእውነተኛ ሐዋርያ ምልክቶች በመካከላቸው ተደርገዋል። እነርሱም በትዕግስት መጽናት፣ ምልክቶች፣ ድንቅ ነገሮችና ታምራቶች ናቸው። በመካከላቸው ስላለው ስለ ተግዳሮቱ ሂዝ ካንዳክት ጥያቄ አለ። በወንጌል አገልግሎቱ የወንጌል ጥሪው ከእግዚአብሔር እንደሆነ አገልግሎቱ ምካቴ ይሰጣል። ሶስተኛ ደግሞ ሐዋርያዊ ጥሪውም እንደዚሁ ምካቴ ያቀርባል ከእግዚአብሔር እንደሆነ። ስለዚህ ሁለተኛ ቆሮንቶስ ምንድን ነው ብትሉ ጳውሎስ ስለ ወንጌሉ ስለሚሰብከው አገልግሎቱ በቆሮንቶሳውያን ዘንድ ስለነበረው ህይወቱ፣ ተግዳሮቱ፣ አኗኗሩ፣ አወጣጥና አገባቡ እና ስለ ሐዋርያዊ ጥሪው ምካቴ የሚያቀርብበት ክፍል ነው። ስለዚህ ወደ ህይወታችን እንድናዛምድ፣ ወደ ራሳችን እንዲመጣ፣ በትክክል መልእክቱ እንድናዳምጥ እየሆነ ያለውን ነገር በትክክል መመልከት ይኖርብናል ማለት ነው።
ጳውሎስ ለራሱ ሲማገት ለራሱ እየተማገተ አይደለም። ምዕራፍ 10 እስከ 13 ባለው እንደውም ይነግራቸዋል እንዲህ በማድረግ ሞኝነቴን ታገሱኝ። ምክንያቱም መሟገቱ ለወንጌል እየተማገተ እንደሆነ ስለሚያስረዳ ነው። ስለዚህ ከአንድ እስከ 11 ባለው መቀደም ነው እንዴት እግዚአብሔር በመከራ ውስጥ ሁሉ መጽናናትን እንደሰጣቸው በሚያስጨንቅ ነገር ውስጥ እግዚአብሔር እንዴት እንደረዳቸው እንዳሳለፋቸው ለእግዚአብሔር ምስጋና እየሰጠ ህይወት ምስክርነትን ያቀርብላቸዋል። አላማ አለ ለቆሮንቶስ ለምን እንደሚለው ከ1 12 እስከ 2 13 እና ከ7 5 እስከ 16 ያለው ይሄ የጀመረው ጳውሎስ በመካከላቸው በቆሮንቶሳውያንና በእሱ መካከል ባለው ግንኙነት እንዴት በፊታቸው በቅንነት በጽድቅ በቅድስና እንደተመላለሰ በክፉ ሐሳብ እንዳልሆነ የሚያስረዳቸው ክፍል ነው። የሚገርመው በመሃል የተሻጠው ይሄም ከ2 13 በኋላ ከ2 14 እንደገረሙ 7 5 በኋላ 7 4 በመካከል ያለው ማለት ነው ስርዋጽ የተሻጠው። ይሄ ስለሱና ስለ ቆሮንቶሳውያን ምካቴ ከሆነ ከ2 4 እስከ 7 4 ያለው ደግሞ የኡነተኛ የወንጌል አገልግሎት በመካከላቸው እንዴት እንደተፈጸመና አገልግሎት የወንጌል አገልግሎት ኡነተኛ እንደሆነ የሚያስረዳበት ነው። ስለዚህ ልክ 7 10 7 5 የሚቀጥለው 2 13 ያበቃበት ቦታ ላይ የምትመለከቱት እንደዚህ ነው። ለምሳሌ 2 13 ሲጨርስ ብትመለከቱ ይሁን እንጂ ወንድሜ ቲቶ እዚያ ስላላገኘሁት መንፈሴ አላረፈም፣ ስለዚህ ተሰናብቼ ወደ መቄዶንያ ሄድኩ። ይሄም ወደ ቆሮንቶሳውያን ልኮ የቆሮንቶሳውያን ጉዳይ እንዴት ነው የሚለው ምላሽ እስኪሰጠው በጣም በጣም ጭንቀት ውስጥ ነበር ጳውሎስ። እሱን ያቆምና ነገር ግን በክርስቶስ ሁሉ ጊዜ ያለ አሁን ያነበብኩላችሁን ስለ ሐዋርያዊ ጥሪ አገልግሎቱ መካቴ ይሰጣል። ግን 7 5 ሲቀጥል ተመለከቱ ቲቶን ጤሮአዳ በነበረበት ጊዜ እንደታሰበው ስላላገኘው በጭንቀት ውስጥ ሆኖ ከዛ ወደ መቄዶንያ እንደሄደ ባቆመበት ምንባብ ላይ ልክ 7 5 ሲቀጥል ወደ መቄዶንያ በመጣን ጊዜ ይላል። ስለዚህ ያቺ በመሃል የተሻጠችው ምንድነው የሰበኩላችሁ ወንጌል የክርስቶስ ወንጌል ነው ብሎ ስለ ወንጌሉም ስለ አገልግሎት የወንጌልም አገልግሎት ባህሪ ያስረዳል። ልክ እዛ ቦታ ላይ ቀጥሎ ሁለት ምዕራፍ ሁለት ላይ የሚያነሳቸው ጉዳይ ተመልሰው ይነሳሉ። የሚያነሳቸው ምንድናቸው? ስለዚህ ስለ ጉዞ ቅድ ለውጡ ከቆሮንቶሳውያን ጋር በነበረው ግንኙነት ሄዶ በፊታቸው ባጠፋው ጊዜ የነበረው የተነሳው ነገር እነዚህን ነገር ቶሎ እንመለስበታለን። እና ደግሞ በሶስተኛ ደረጃ ደግሞ የጻፈው ደብዳቤ አለ ቆሮንቶሳውያን የሚያሳዘናቸው እሱንም እንደዚሁ ያስለቀሰው። ስለዚህ ነገሮች ይመለሳል። ግን በመሃል ያስገባው ምንድነው? ስለ ወንጌል አገልግሎቱ ነው። ስለዚህ ከ2 14 እስከ 6 10 የጳውሎስን የሰበከውን ወንጌል የኡነተኛ የወንጌል የማይሸቅጥ ወንጌልን የማይለውጥ ወንጌልን ከጥቅም ጋር የማያያይዝ የወንጌል አገልግሎት ምን ይመስላል ከገለጠ በኋላ የዚህን ደምታ ለቆሮንቶሳውያን ምንድነው የሚለውን ከ6 11 እስከ 7 14 ባለው ያተተላቸዋል። ለእናንተ ይሄ ነው እንደምታው፣ በቅድስና ኑሩ። የቅድስና ጥሪ ነው የወንጌል ጥሪ። ባከዳቸው ሁሉ ካለመርኩሰት መለየት እንዳለባቸው የሚያስረዳቸው ነው። ከ8 እስከ 9 ቅድም እንዳልኩት ለይሁዳ አውራጃ የሚሰበሰቡን ገንዘብ መመሪያ ይሰጣል። ይሄ አስቀድሞ የጀመረው ለሮሜም ስናጠና አንስተናል። ይህን ጉዳይ ረጅም ወራቶች እቅድ ላይ የነበረ አሁን ግን ወደ መቋጨት ላይ ያለ እቅድ ነው። ከዛ በኋላ ግን ምዕራፍ 10 እስከ ምዕራፍ 13 ያለው ይሄ ብዙ የቆሮንቶሳውያን ነባቢያን ለሆነን ሁሉ ግራ የሚያጋባ ነው። ምክንያቱም ከአንድ እስከ 9 ጳውሎስ እና በቆሮንቶሳውያን መካከል ያለው ይሄ ግጭት የምንመለከተው እልባት እያገኘ ጳውሎስም በቃ ይቅር ያላችሁትን እኔም ይቅር እላለሁኝ ሬኮንሲሊያቶሪ ቶን ነበረው፣ እርቅ በመካከላቸው እንደሰፈነ ይናገራል። ግን ምዕራፍ 10 እና ምዕራፍ 13 ላይ ባለው ግን ጳውሎስ እንደገና ድምፁ ይቀየራል። በቆሮንቶሳውያን ያለው አሁንም በሐዋርያነቱ ላይ ጥያቄ እንዳለባቸው እና ብዙ በመካከላቸው ደግሞ ያለው ያ ክፍተት ጭራሹን እንደተፋፋመና እንደሰፋ እናያለንና ግራ ያጋባል። ዛ ምክንያቱ ምንድን ነው? ከይሁዳ አውራጃ የመጡ ሐዋርያንን የሚሉ በቆሮንቶሳውያን ይሄ ችግር ሳይበቃ እንደገና ደግሞ ሌላ ችግር ተነሳ። እነዚህ ሰዎች ከይሁዳ የመጡ ሐዋርያ ነን ባዮች የቀሰቀሱት ምንድን ነው? በሐዋርያነቱ ላይ ጳውሎስ እኮ እውነተኛ ሐዋርያ አይደለም የሚል ጥያቄ ነው ያስነሱበት። ስለዚህ አጠቃላይ ምንባባ አውዱ ይሄ ይመስላል። ግን ስለ ሁለተኛ ቆሮንቶስ ይሄ አሁን ያነሷቸው ሶስቱ ነገሮች ስለ ጻፈው ደብዳቤ
በቆሮንቶሳውያን ዘንድ ሄዶ ስላጠፋው ስለዛ የፊት ለፊት ህመም የሞላበት ቀን እንደገናም ደግሞ ስለጻፈው ደብዳቤ ስለነሱ መነጋገር ወሳኝ ነው። የሁለተኛ ቆሮንቶስ አጠቃላይ ምንባባውን አውዱን እንድንረዳ። ስለዚህ እንደዚህ ብናስቀምጠው የመጀመሪያዎቹን ሶስቱን የሚያመው የጳውሎስ ሁለተኛውን ጉብኝት እናያለን። በፊታቸው አንደኛ ቆሮንቶስ ከጻፈ በኋላ ኤኛው ሁለተኛ ቆሮንቶስን ከመጻፉ በፊት ሄዶ አይቷቸዋል። ሌላ ደግሞ እቅዱን ቀይሯል አንደኛ ምዕራፍ 1 ላይና ምዕራፍ 2 ላይ። ስለዚህ ጉዳይ በሰፊ ያነሳል። እቅዱን መቀየሩ በሱም ላይ ብዙ ነገር አስከትሎበታል፣ ብዙ ስም አሰጥቶታል። ሶስተኛ ደግሞ በእንባ የጻፈው ደብዳቤ አለ። ከመሄድ ይልቅ ፊት ለፊት እንደገና ለሶስተኛ ጊዜ ጳውሎስ ያደረገው ነገር ምንድነው? በፈንታው ደብዳቤ ይጽፋል። ስለሱ ደግሞ ለምን እንደጻፈ የጻፈውም ደግሞ አላማው እንደሆነ ያስረዳቸዋል። ስለዚህ እነዚህን ሶስቱን ነገሮች መመልከት ይኖርብናል። የማንገባበትና በሰፊው ማናስተው ሁለተኛ ቆሮንቶስ ሰፊ ጥናት ቢሆን ኖሮ በሰፊው እንገባለን። በቆሮንቶስ በውስጥ ያለ ደግሞ ግጭት አለ። እርስ በርሳቸው የተፈጠሩ አንዳንድ ነገሮች አሉ። የሚያነሳው የሚጠቅሰው ሰው አለ። ይሄን ሰው ይቅር ካላችሁት እኔ ይቅር ብየዋለሁ የሚለው የውስጥ ግጭት አለ። እንደገና ደግሞ ከይሁዳ አውራጃ የመጡ ደግሞ ከውጭ የመጣባቸው ውጥረት አለ። ስለዚህ ውስጣዊ ውጥረት አለ፣ የውጭ ውጥረት አለ። ይሄ ቤዚክሊ ከምዕራፍ 10 እስከ 13 ያለው ይቅርታ ይሄኛው ነው 10 13 ያለው ነው። ይሄ ደግሞ ከምዕራፍ 8 እና ምዕራፍ 9 ላይ ያለው ነው። ሶስተኛው እቅዱ መጥቶ በሚያያቸው ጊዜ የሚሰበሰበውን ገንዘብ ከነሱም ወስዶ ወደ ኢየሩሳሌም ወደ ይሁዳ የሚሄድበት ነው። ይሄ ሐዋርያት ሥራ ምዕራፍ 20 በኋላ ታገኙታላችሁ ይህን ትራኬ። ስለዚህ የኛ ትኩረት ግን የመጀመሪያዎቹን ሶስቱን ነው፣ ስለ ጳውሎስ ጉብኝት፣ ስለ እቅዱ መለወጡና በእንባ የጻፈው ደብዳቤ። የመጀመሪያውን ብንመለከት እቺ የሁለተኛዋ ጉብኝት አንደኛ ቆሮንቶስን ከጻፈ በኋላ የቆሮንቶስ ጉዳይ እልባት አላገኘም። ያነሳቸው ነገሮች ምን ያህሉ በቆሮንቶሳውያን ዘንድ የልብ ለውጥ አምጥቶ እንደሆነ እርግጠኛ ባንሆንም ግን የምናየው ሁለተኛ ቆሮንቶስ ጋር ስንመጣ በጣም ነገሩ ከመፋፋሙ የተነሳ ምክንያቱም አንደኛ ቆሮንቶስን ምዕራፍ 16 ላይ ሲያልቅ ጳውሎስ አንድ ቃል የገባላቸው አለ። ጢሞቴዎስ ወደ እናንተ ከመጣ አብሯችሁ ያለ ፍርሃት እንዲቀመጥ አድርጉት፣ እርሱም እንደ እኔ የጌታን ስራ የሚሰራ ነውና። ጢሞቴዎስን እንደሚልከው ነው። ጢሞቴዎስ ሄዶ በአንደኛ ቆሮንቶስን ከጻፈ በኋላ የቆሮንቶስ ጉዳይ ኧረ ጳውሎስ በጣም አንገብጋቢና አሳሳቢ ደረጃ ላይ ነው ያለው፣ ቶሎ ብትመጣ ይሻላል የሚል መልእክት የላከ ይመስላል። እና ግን ጳውሎስ ይህምን ይህ ወደ ቆሮንቶስ እንደሄደ የሚያሳየን የሚያመለክተን ነገር አለ እዚህ ደብዳቤ ላይ ስታነቡ። መቼ ማለት ነው? አንደኛ ቆሮንቶስን ከጻፈ በኋላ። የሐዋርያትን ስራ ስትመለከቱ ጳውሎስ ሁለት ጊዜ ቆሮንቶስ እንደሄደ እናያለን። የመጀመሪያው ምዕራፍ 18 ላይ ነው። የቤተ ክርስቲያኒቷን ከመሰረተ በኋላ እና ለአንድ ዓመት ከስድስት ወር ተኩል ይቅርታ የቆየበት ጊዜ ነው። በዚህን ጊዜ ነው ቤተክርስቲያኑን መስርቶ በመካከላቸው ሆኖ ከዛ በኋላ አጵሎስ መጥተው አጠጥተዋል። ከዛ በኋላ ልክ ነኬፋም እንዳገለግሉ ፍንጭት እናገኛለን። ብዙ አገልጋዮችም አልፈዋል በቆሮንቶስ ቤተክርስቲያን፣ ግን ጳውሎስ 18 ላይ እንዳገለገላቸው እዛም እንደቆየ እንመለከታለን። የመጀመሪያው ጉዞ መሆኑ ነው። ሌላው ደግሞ ሐዋርያት ሥራ ምዕራፍ ላይ ስትመለከቱ ጳውሎስ ከመቄዶንያ አድርጎ ገንዘቡን የተሰበሰቡን እየሰበሰበ ወደ ኢየሩሳሌም መንገድ ላይ እንደሆነ ሐዋርያት ሥራ ላይ ሮሜም ላይ ታገኛላችሁ። እሱም ደግሞ አለ። ስለዚህ ስንት ነው? አትሊስት በሐዋርያት ሥራ ላይ ሁለቴ ጳውሎስ ወደ ቆሮንቶሳውያን እንደሄደ እንመለከታለን። ሁለተኛ ቆሮንቶስ ጋር ስትመጡ ግን ጳውሎስ በመካከሉ ይህም ሐዋርያት ሥራ ምዕራፍ 20 ከአንድ እስከ ሶስት በክንክራ ለሶስት ወር ሰንብቷል። በዚህን ጊዜ ነው ሮሜን እንደጻፈ የሚታመነው ጳውሎስ። ቤዚክሊ ወደ ኢየሩሳሌም ከመሄዱ በፊት ቆሮንቶሳውያን አይቷቸው ማለት ነው። ሁለተኛ ቆሮንቶስን ስታነቡ ግን ይሄ ሶስተኛ ጉዞ ነው ለጳውሎስ። በመሀል አንድ አለ ቆሮንቶሳውያን ጋር የመጣበት፣ እሱን የምታገኙት እዚህ ሁለተኛ ቆሮንቶስ ላይ ነው። 12 14 ላይ ለምሳሌ ያህል ወደ እናንተ ለመምጣት ስዘጋጅ ይህ ሶስተኛ ጊዜ ነው ይላል። አንዴ መጥቷል፣ አሁን ደግሞ የሚዘጋጀው ሶስተኛ ለመምጣት ነው። ይሄ የሚለው ሐዋርያት ሥራ ላይ ያለውን ነው የሚናገረው። ስለዚህ ሶስተኛ ካለ ሁለተኛ ነበር ማለት ነው። አሁንም ወደ እናንተ ስመጣ ይህ ሶስተኛ ጊዜ ነው። ምዕራፍ 13 1 2 ላይ እና 2 14 ሶስተኛ መምጣቱን ይናገራል። ግን 13 2 ላይ በሁለተኛ ጉብኝቴ ይላታል። እቺን የመጣበትን በእናንተ ዘንድ በነበርኩ ጊዜ አስጠንቅቄያችሁ ነበር፣ አሁንም በሩቅ ሆኜ እንደገና አስጠነቅቃችኋለሁ። ወደ እናንተ ተመልሼ ስመጣ ከዚህ በፊት ኃጢአት ለሰሩትም ሆነ ለሌሎች አራራላቸውም። እዚህ
በሁለተኛ ጉብኝቴ ሲል ስለዚህ ጳውሎስ 3 ጊዜ ቆሮንቶስ መጥቷል። እቺ ሁለተኛዋን ጊዜ ነው የምንፈልጋት የመጣው። ماشي አንኛ ቆሮንቶስ ከጻፈ በኋላ በመሃል ለሁለተኛ ጊዜ በቆሮንቶስ ቤተክርስቲያን መጥቷል። ምን ችግሩን ለመፍታት በቆሮንቶስ ቤተክርስቲያን የተነሳውን ይሄንን ብጥብጥ ይሄንን ስርዓት አልበኝነት ይሄንን ከወንጌል የራቀ ተግዳሮት ለመገሰጽ ወደ ቆሮንቶስ ሄዶ ነበር። ቆሮንቶስ በደረሰ ጊዜ ጳውሎስ የሆነው ነገር እሱንም በጣም የልብ ስብራት ውስጥ ከቶታል። ቆሮንቶሳውያኖችን እጅግ እጅግ አሳዝኗቸዋል። ለሁለተኛ ጊዜ መጥቶ የሆነው ነገር ጳውሎስ በጣም እርምጃ የወሰደበት በኃይለ ቃል የተናገራቸው ያረማቸው የገሰጻቸው እነሱም ደግሞ በጣም ያሳዘኑት በጣም በጣም painful visit ነበር። ከዚህ የተነሳ ነው painful visit ይሉታል የቆሮንቶሳውያን። ስለዚህ ጢሞቴዎስ እንዳደረሰለት ሪፖርት ጳውሎስ ቆሮንቶስ ጋር ሄዶ ያጠፋው ጊዜ እጅግ ልቡን የሚሰብር ስለሆነ ጳውሎስ ምን ያደርጋል? እመጣለሁ ብሎ ነበር። ግን ይቆይና ወደ ኤፌሶን ይሄ ምንድነው? ከኤፌሶን ነበር ከኤፌሶን አንድ ሳምንት ያህል የባህር ጉዞ አድርጎ ነው ቆሮንቶስ ሄደው ያጠፋው ጊዜ በመካከላቸው የሆነው ነገር ልቡን ስለሰበረ እነሱንም ስላሳዘናቸው ደግሞ ያንን ለማድረግ ስላልፈለገ ምን ያደርጋል? እቅዱን ይሰርዛል። መልሳሉ ብሎ ነበር እንደገና ወደ ቆሮንቶስ ይሰርዝና በፈንታው በቲቶ እጅ ደብዳቤ ይጽፍና ይልክላቸዋል። አሁን እዚህ ምራፍ 1 ላይ ተመልከቱ ቁጥር 23 ላይ እንደዚህ ይላል፣ ወደ ቆሮንቶስ ተመልሼ ያልመጣሁት ይሄ ምንድነው? ሄደ በፊት ለፊታቸው ተጋፈጠ፣ ብዙ ነገሮችን ልባት ሞከረ። ሁለቱም በጣም በጣም በስብራትና በሐዘን ውስጥ ከተታቸው ይሄ ጉዳይ ተመልሼ መጣለሁ ወዮ ብሏቸው ነበር ሄደው ግን ሰረዘና ቅዱን ደብዳቤውን ስለጻፈ ግን ተመልሼ ያልመጣሁት ምክንያቱን ልንገራችሁ እንዳላሳዝናችሁ ብዬ ነው። እንደገና ይህ እውነት ካልሆነ እግዚአብሔር ይመስክርብኝ፣ ጸንታችሁ የምትቆሙት በእምነት ስለሆነ ደስ እንዲላችሁ ከእናንተ ጋር እንሰራለን እንጂ በእምነታችሁ ላይ ለመሰልጠን አይደለም። በሌላ አነጋገር እኔ ጳውሎስ የእናንተን እጅ ጠምዝዤ ምንም እንድታርጉ ወይም ደግሞ እንድትለወጥ በእጅ ጥንዛ አትለወጡ፣ የሚለውጣችሁ ጌታ ነው። ማድረግ የምችለውን አድርጌያለሁ። ተመልሼ ብሄድ እጅ ጥምዘዛ እንዳይሆን ለጌታ ለቃሉ እድል ለመስጠት እንዲለውጣቸው ጊዜ ለመስጠት እነሱም እርስ በርሳቸው ያለውን ይህንን ግጭትና ጉዳይ በተቀበሉት የወንጌል ቃል ጳውሎስ በነገራቸው አስተምህሮ እልባት እንዲሰጡ ጊዜ ልሰጣችሁ ነው ለቃሉ። ምክንያቱም እኔ እናንተ ጌታ አይደለሁም፣ ጌታ ነው እናንተ ጌታ፣ እድል ልሰጣችሁ ፈልጌ ነው። እንግዲህ ላሳዝናችሁ ስላልፈለግ ምራፍ 2 ቁጥር 1 ላይ ወደ እናንተ ዳግመኛ ላለመምጣት ወሰነው። እኔ ባሳዝናችሁም እንኳን ከእናንተ ካሳዘንኳችሁ በቀር ደስ የሚያሰኘኝ ማን አለ? እናንተ ሆናችሁ ደስታዎቼ ነው። በቀን መጨረሻ ላሳዝናችሁ ሞር አልፈለግኩም ይልና ቁጥር 3 ላይ ባለፈው ጊዜ እንደዚያ የጻፍኩላችሁ ወደ እናንተ ስመጣ ደስ እንዲያሰኙኝ የሚገባቸው እንዳያሳዝኑኝ በማለት ነው። ምክንያቱም የእኔ ደስታ የሁላችሁም ደስታ እንደሚሆን አምናለሁ። እንግዲህ ስጽፍላችሁ በትልቅ ሐዘን በልብ ጭንቀት በብዙም በውስጥ ነበርኩ። ይህንን የሚያደርግኩት ለእናንተ ያለኝ ጽኑ ፍቅር እንድታውቁ ነው። ጳውሎስ እቅዱን ሰረዘ በፈንታው ደብዳቤ ጻፈ። ቶሎ እንመለሳለን፣ ሸራፍ አድርገን እንሄዳለን። ስለዚህ ደብዳቤ ጉዳይ ስለዚህ ጳውሎስ ምን አደረገ? እቅዱን ቀየረ። ምን ነበር የመጀመሪያ? ምዕራፍ 16 ላይኛ ቆሮንቶስ ለእቅዱን ነግሯቸው ነበር። ወደ ኤፌሶን ያለው ከዛ መቄዶንያ በእግረ መንገድን ማየት አልፈልግም፣ በሰፊው ክረምቱን ካለፈ በኋላ እናንተ ጋር ሆኜ ከዛ ወደ ይሁዳ ከመሄድ በፊት እንድትረዱኝ ፈልጋለሁ። ሁለተኛ ቆሮንቶስ ምዕራፍ 1 ላይ ታዲያ ይሄን እቅዱን ይሰርዝና ማድፋ ያደርገዋል እቅዱን። ቁጥር 15 ላይ በዚህ ብጠኛ ስለነ በጥፍ እንድትጠቀሙ በመጀመሪያ ለጎበኛቸው አቅጄ ነበረ። አንኛ ቆሮንቶስ 16 ላይ ነው። ወደ መቄዶንያ ሲሄድ እግረ መንገድ ልጎበኛችሁና በመቄዶንያ በእናንተ በኩል ተመልሼ ወደ ይሁዳ ሲሄድ በጉዞዬ እንድትረዱኝ አቅጄ ነበር። ይሄ ነበር እቅዴ፣ ግን አሁን ተቀየረ እቅዱ። ይህንን ሳደርግ በሚገባ ሳላስብ ያደረኩ ይመስላችኋል? ወይስ በአለማዊ መንገድ አንዴ አሁን ደግሞ አይደለም የሚል ተለዋዋጭ እስስት እንዳሻው የፈለገውን የሚያደርግ ሰው ስለሆንኩ ነው? የመጀመሪያውን እቅድ ሲያወጣም ያወጣው በብዙ እንድትጠቀሙ እግረ መንገድ ልጎበኛችሁ ወደድኩ፣ እናንተን ልጠቅም ነበረ ያንንም እቅድ ያወጣሁት። ሁለተኛ ጊዜም ይሄንን እቅድ ስሰርዝ አሁንም ምንድን ነው በመሃል ይሄ የመጀመሪያው እቅድ ማዲፋይድ ይሆንና ጳውሎስ ወደ ቆሮንቶስ ሄድና ከቆሮንቶስ ወደ ኤፌሶን ይመለስና ተመልሼ እመጣለሁ ብሎ ነበር። እሱን ይሰርዝና ለሁለተኛ ጊዜ ማለት ይሄንንም የሰረስኩበት ምክንያት አንድ አሶስ ቅድም እንዳነበብኩላችሁ እንዳላሳዝናችሁ ለእናንተ ካለ ጥንቃቄ የተነሳ ነው።
እንጂ እንደ ሌሎቹ ለጥቅም ሲል እሺ ለጥቅም ሳይሆን ደግሞ እንቢ እንደሚሉ ተለዋዋጭ ሰዎች አይደለንም። እዚህ ጋር በጣም የሚደንቅና የሚገርም ነገር ሻጥ ያደርግልናል ጳውሎስ። እኔና በሲላስ የተሰበከ ክርስቶስ አሁንና አሜን አይደለም። የተስፋ ቃሎቹ በሙሉ አሁን የሚሆኑት በሱ ነው። ለዚህ ነው እኛ አሜን የምንለው። እኛ የወንጌል አገልጋይ ከሆነን ቃላ አባዮች አይደለም። ቃላችንን አናጥፍም፣ እንዳሻን አንሆንም። ለጥቅማችን ስንል የእግዚአብሔርን ቃል አንሸቅጥም የሚለው ይሄ በጳውሎስ ላይ ይህንን ጉዞ መለወጡ ግራ የሚያጋባን ለምንድን ነው? በጣም ብዙ ችግር አመጣ በጳውሎስ። በተለይ ምናልባት ከነዚህ ከይሁዳ የመጡ ሰዎች ሊሆን ይችላሉ፣ በመካከላቸው ያሉትም አንዳንድ የጳውሎስ ተቃዋሚዎችም ሊሆን ይችላሉ። እሱ እኮ እንደፈለገው የሚያደርግ የፈለገውን የሚሰራ ሸቃጥ ነው እኮ፣ ሲፈልግ መጣለው ይላል፣ ሳይፈልግ አልመጣም ይላል። እንደ ሰው ፈቃድ ወይም እንደ ስጋ ፈቃድ የሚመራ ሰው ነው። ለዚህ ነው ጳውሎስ ወደ እናንተ በምመጣበት ጊዜ፣ እቺ ለሶስተኛ ጊዜ ነው፣ በዓለማዊ መንገድ እንደምንኖር አድርገው በሚቆጥሩን ሰዎች ላይ በድፍረት ለመናገር ቆርጫለሁ። ስለዚህ ጳውሎስ ላይ ምንድን ነው በባህሪው በማንነቱ in his conduct ክርስቶሳዊ ባህሪ የማይንጸባረቅበት ለወንጌል የሚገባውን ባህሪ የማያንጸባርቅ ተለዋዋጭ ያሻውን የሚያደርግ እንደፈለገው የሚሆን ፈላጭ ቆራጭ አይነት አድርገው አቅርበውታል። ስለዚህ ይህንን ለምንድን ነው እኔ ሀሳቤን የቀየርኩት? ለእናንተው ብዬ ነው። መጀመሪያውንስ ቅሩን ያወጣሁት ለማን ነው? ለእናንተው ብዬ ነው። እኔ ጋር ሳይሆን ነገሩ እናንተ ጋር ነው። ሁሉ ነገር ስለ እናንተ ብዬ ነው ያደረግኩት። ይሄ ሁለተኛ ቆሮንቶስ የጻፈበት ምክንያት ይህንን ለማስረዳት ነው። ለቆሮንቶሳውያን ለምን የመጣሁበትም ምክንያት ለእናንተ ጥቅም ነው፣ ያልመጣሁበትም ምክንያት ለእናንተው ጥቅም ብዬ ነው። ስለዚህ በጳውሎስ ላይ ያመጣው የእምነት ችግር ነው። ይሄ ሀሳቡ መቃየሩ፣ እቅዱን መለወጡ በቃሉ የማይገኝ ነው። በቃሉ ካልተገኘና ለአፉ ቃል ታማኝ ካልሆነ እንዴት ነው ከአፉ ለሚወጣ ወንጌል የታመነ ነው የምንለው የሚለው ጥያቄ የሚሰነዘርበት ማለት ነው። ጳውሎስን ለማፍረስ የሚፈልጉ ሰዎች ስለዚህ መንፈስ ቅዱስ አይመራውም ማለት ነው አይደለ? እንደፈለገው ነው የሚሆነው። ሲፈልግ እመጣለሁ ይልና ሀሳቡን ይቀይርና ሌላ ነው። በእግዚአብሔር የሚመራ ሰውም አይደለም እሱ። የሚሰነዘርበት ያ ምንድን ነው? በእሱ የተሰበከውንም ወንጌል አብሮ ያፈርሳል ማለት ነው። እነዚህ ከተገረዙ ወገኖች የእሱን ባህሪ ጥያቄ ውስጥ በማስገባት የሚሰብከውን ወንጌል ጥያቄ ውስጥ ለማስገባት ነው። እነሱ የፈለጉት ያቺ የእነሱን ትምህርት ቆሮንቶሳውያን እንዲቀበሉት ጳውሎስን ምን ማድረግ አለባቸው? መግፋትና መደርመስ አለባቸው። ስለዚህ የታማኝነት ጥያቄ። ሌላው ደግሞ ለሚያገለግለው ህዝብም ደንታ የሌለው ሰው ነው። በዚህ አስቸጋሪ ሁኔታ ውስጥ መጣለው እኮ ተመልሼ ብሎ ነበር አይደለ? ቀረ አልመጣም። እኛ እዚህ አበሳችንን ስንበላ የቤተክርስቲያንን ጉዳይ ልንፈታ በቃ እንደዚህ አይነት ስንት አይነት ስብሰባ እያደረግን በቃ እንባችን እስኪመጣ ላባችን ጠፍ እስኪል ስንት ስንታገል እሱ በኤፌሶን ቁጭ ብሏል። አይመጣም። ግድ የለውም እኮ ስለ እናንተ ቆሮንቶሳውያን ይነግሯቸዋል፣ ይመክሯቸዋል፣ ይሰብኳቸዋል። ለምንድን ነው ቆሮንቶሳውያን ጳውሎስን እንዲጥሉት የሰበከላቸውንም ወንጌል እንዲጥሉት ነው። ስለዚህ ጳውሎስ የሚሟገተው ስለ ራሱ ሳይሆን ስለ ወንጌል ሲሟገት ሲል በፊታችሁ የተመላለስ ነው በቅንነት በቅድስና እንደኖርን ህሊናችን ይመሰክርናል፣ እግዚአብሔርም ይመሰክርልናል። ሌላው ስለዚህ እቅዱ መቀያየሩ ጋር በተያያዘ ምን ያደርጋል ጳውሎስ? ከመሄድ ፈንታ ደብዳቤ ይጽፋል። እቺ ደብዳቤ አው ቀደም 23 ላይ ያለው ባለፈው እንደዚያ ይጻፍኩላችሁ የሚላቸው ምዕራፍ 2 ቁጥር 4 ላይ እንደዚያ ስጽፍላችሁ እንደሚል 29ም የጻፍኩላችሁም የሚያጋጥማችሁን ፈተና መቋቋም እንደምትችሉ በሁሉ ነገር ታዛዦች መሆናችሁን ለማወቅ ነበር ይላል። ለዚህ ምንድን ነው ጳውሎስ አንደኛው ቆሮንቶስን ከጻፈ በኋላ የጻፈው ደብዳቤ አለ? ሁለተኛ ቆሮንቶስን ከመጻፉ አንደኛ ቆሮንቶስ ሲጽፍ ምዕራፍ 5 ቁጥር 9 ላይ ከዚህ ቀደም እንደጻፍኩላችሁ ይላል። ስለዚህ ምንድን ነው ቆሮንቶስ ሀ እንበለው። አሁን ደግሞ ሁለተኛ ቆሮንቶስን ሲጽፍላችሁ ደግሞ ሁለት ሶስትም ላይ እንደሚያመለክተው ከዚህ ቀደም እንደጻፍኩላችሁ ይላል። ስለዚህ ምንድን ነው ቆሮንቶስ ለአለ ማለት ነው። ስለዚህ ጳውሎስ እቺንና እቺን እኛ አሁን አንደኛና ሁለተኛ ቆሮንቶስ የምንለውን አስቀርቶልናል። በእግዚአብሔር መንፈስ መሪነት መንፈስ ቅዱስ ያስፈልጋቸዋል። በእነዚህ ሰዎች በዚህ ደብዳቤ ስለተንጸባረቀው ለሚቀጥሉትም ትውልድ ሁሉ ሊያዳምጡት የሚገባ የእግዚአብሔር ቃል ነው። እሱና ይሄ ጳውሎስ በሐዘን በእንባ የጻፈው በጣም ከባዱ ደብዳቤ አልቀረልንም የለንም። ለቆሮንቶሳውያን ጻፍ ያ ማለት ንክ ኢየሱስ ያስተማረውን የተናገረው ነገር በሙሉ እንዳልተጻፈ ዮሐንስ እንደሚነግረን
ግን መንፈስ ቅዱስ የሚያስፈልገንን በቂ የሆነ መገለጥ እንደሰጠን ልክ እንደዚሁም ጳውሎስ የጻፈው ነገር በሙሉ አለን ማለት አይደለም የሚያስፈልገን ግን አለን ስለዚህ የነዚህ የሚጠቅሳቸው ቆሮንቶስ ሃና ቆሮንቶስ ላይ አልናቸው አሁን እቺን ነው በእንባ ጻፍኩላችሁ የሚላው ስለ ቆሮንቶስ ለነው ያወራን ያለ ነው በአንኛ ቆሮንቶስና በሁለተኛ ቆሮንቶስ መካከል የጻፈው ደብዳቤ ነው እቺን የጻፈው ደብዳቤ ተመልሶ ፊት ለፊት እንዳያያቸው እንዳያዝኑ ከሚገባው በላይ እንዳይሆን እሱም ደግሞ ረጋጭ አምባገነን በእነሱ ላይ የሚሰለጥን አይደለም ጌታ ብቻ ነው ሰውን የሚቀየረው ስለዚህ ግዜ ለመስጠት ከመፈለጉ የተነሳ ነው ይሄንን የጻፈው ይሄ ግን አሁንም ትልቅ ችግር ያመጣበታል በቆሮንቶስና በሱ መካከል ይህ ደብዳቤ ታዲያ ሲደርሱ አንደኛ ጳውሎስ ራሱ በትልቅ ሐዘን በልብ ጭንቀት ውስጥ ሆኜ ነው የጻፍኩላችሁ ይላል ነገር ጳውሎስ ደስ ይላል አይደለም ይሄን ደብዳቤ ጻፈው በጣም በጣም ከባድ ነገሮች ተናግሯቸው በጣም በጣም ከባድ እርምጃ እንዲወስዱ ገስጿቸዋልም ትእዛዝ ሰጥቷቸዋልም ጳውሎስ በእንባ ውስጥ በሐዘን ውስጥ በጭንቀት ውስጥ ሆኖ ነው የጻፈው ይሄን ደብዳቤ ለቆሮንቶሳውያን ቆሮንቶሳውያን ደብዳቤውም ደርሷቸው ሲያነቡት ጳውሎስ ደግሞ እንደሚነግራቸው በመልእክቴ ባሳዝናችሁም ይላል ስለዚህ ይሄ ደብዳቤ በጣም አሳዝኗል ኦፌንድ አድርጓቸዋል ቆሮንቶሳውያኖችን he wasn't mincing word ቃሎቹን እንዳላለ ለዘብ ያደረገ ያሳመራለ በጣም ግልጥ ያለ እንዴ አልስካውን አልገባችሁ እንደናንተ ይውላችሁ ይሄ ነው ያለ በቃ በደንብ ነው ገሰጻቸው ይሄ ደግሞ እነሱም አሳዝኗቸዋል እሱም በእንባ ነው ደስ ይላሉ አልጻፈም እነሱም ይሄን ደብዳቤ ሲደርሳቸው ደስ ይላላቸው አይደል በጣም አዝነውበታል በጳውሎስ በዚህ ጉዳይ ሆኖም ግን ቲቶ በመጣ ጊዜ ግን ይላል ልክ ትራኬውን ሲቀጥል ምዕራፍ 7 ቁጥር 5 ላይ ሐዘንተኞችን የሚያጽናና አምላክ በቲቶ መምጣት አጽናናን ጳውሎስ በእነዚህ መካከለ ላይ በጢሮአዳ ሄዶ ባገግሉት ወደ መቄዶንያ በሄደበት ጊዜ እረፍት አልነበረም ይሄ የቆሮንቶስ ደብዳቤ ከተላከ በኋላ ያቀዋል እሱ ደብዳቤው በጣም ከባድ ነው ያቀዋል በሱና በቆሮንቶስ መካከለ ያለው ግንኙነት ሊበጣስ ይችላል ከዚህ በኋላ ልጆቹ ናቸው ይወዳቸዋል እንዲመለሱ ነው እንጂ የሚፈልገው ሊያሳዝናቸው አይፈልግም ይሄ ነገር ምናልባት በዘመናችን ቢሆን ዲፕሬሽን ሁሉ ሊከተት ሊሆን ይችላል ጳውሎስን በጣም ከባድ የአእምሮ ጭንቀት ውስጥ ነው የከተተው የቆሮንቶሳውያን ጉዳይ እና ምን ይላል ግን በቲቶ መምጣት ተጽናናን የተጽናና ነው በመምጣቱ ብቻ ሳይሆን ቆሮንቶስን በማየቱ ቲቶን በማየቱ እርሱን ልታጽናናቱ በመቻላችሁ ጭምር ነው ስለናፍቆታችሁ ስለሐዘናችሁ ለኔም ስላላችሁ ቅናት ነግሯችሁ ነግሮናል ስለዚህ ከመቼው ጊዜ ይልቅ ደስ ብሎኛል ምንድነው የሆነው ነገር ደብዳቤው ከደረሳቸው በኋላ አሳዝኗቸው አስለቅሷቸው ግን ወደ ልቡናቸው ተመልሰው ጳውሎስ እንዳላቸው ርምጃ ወስደው እንደውም እንዴ እናምነክቶ ነው ጳውሎስ ኮውነቱን ነው ትክክል ነው እውነተኛ ኮ የእምነት አባታችን እሱ ነው ልክ ነው እውነት ነው ብለው እንደውም ተጸጽተው በዚህ ሰው ላይ አንድ በሚያነሳው ሰው ላይ ርምጃ ሁሉ ወስደው እንዴት አይዞት ቲቶ አንዴ ብሎ እሱን ራሱ አጽናንተውት ልከውታል ቲቶ ስለዚህ ቲቶ በመጣ ጊዜ በጣም በደስታ ነው ጳውሎስ የተሞላው ለምን በሱና በቆሮንቶሳውያን መካከል ያለው ይሄ ክፍተት ጠባዋል ተረድተውታል አግኝተውታል ለክሷቸው ሆኗል አሁን እነሱም ስለዚህ በመልእክቴ ባሳዝናቸው ምዕራፍ 7 ቁጥር 8 ላይ በዚህ አልጸጸትም አሁን ጸጸት የለብኝ አሁን እንደዛ በመጻፌ በጸጸት እንኳን መልእክቴ ያሳዘናችሁ ለጥቂት ጊዜ እንደሆነ ተረድቻለሁ አሁን ግን ደስ ብሎኛል ደስታዬ ስላዘናችሁ አይደለም ሐዘናችሁ ንስሐ ለመግባት ስላበቃችሁ ነው የንስሐ ፍሬ አምጥቶላችኋል ይሄ ሐዘን የጻፍኩላችሁ ግሳጼ የሁለተኛ ቆሮንቶስ መካከለ በፊት የተጻፈው ደብዳቤ ወደ ሐዘን አምጥቷችኋል ሐዘኑ ወደ ንስሐ መርቷችኋል ምክንያቱም ሐዘናችሁ እንደ እግዚአብሔር ፈቃድ እንጂ ከኛ የተነሳ ምንም አልተጎዳችሁም ያ ምንድነው እኔ ተናገርኩት ነገር አጥንታችሁ ገብቶ ሰብሯችሁ እንዳትነሱ አላደረጋችሁም በእውነት በእኔ ውስጥ እንደዛ ጽፍ እንኳን በእንባ ጽፍ እንኳን እግዚአብሔር ነው ለካ የተናገረው የእግዚአብሔር ፈቃድ ነበር ለካ እንደዚህ ምክንያቱም ይሄው በንስሐ ተመልሳችኋል ማዘናችሁ አይደለም የሐዘናችሁ ፍሬ ግን ስለዚህ እንደ እግዚአብሔር ፈቃድ ሆነ ሐዘን ወደ ድነት ለሚያደርስ ንስሐ ያበቃል ጸጸት የለበትም ዓለማዊ ሐዘን ግን ለሞት ያበቃል ይህ እንደ እግዚአብሔር ፈቃድ ሆነ ሐዘን እንዴት ያለ ትጋት ምን አይነት ፍሬ እንዳስገኘላቸው ነው እንዴት ያለ መልስ የመስጠት ችሎታ ከዚህ ሁኔታ ውስጥ ሲወጡ እንዴት ለወንጌል መሟገት እንዴት በቤተክርስቲያን በሚነሳ ማናቸውን ጉዳዮች ላይ ወንጌል ተኮር የሆነ ምላሽ መስጠት እንዴት እንዲችሉ
አስችሏችኋል፣ አቅም ሰጥቷችኋል፣ ኤክስፒሪየንስ ሰጥቷችኋል። ይሄ ጉዳይ ይሄ ያለፉበት ነገር እንዴት ያለ ቁጣ እንዴት በቁጣ ተሞልታችኋል። ከሀዘናችሁ ከንስሐችሁ የተነሳ በቃ በበቀል ተነስታችኋል። ይህን ጉዳይ ለመፍታት ቤቱን ለማጥራት እንዴት ያለ ፍርሃት፣ እንዴት ያለ ናፍቆት፣ እንዴት ያለ በጎ ቅናት፣ እንዴት ያለ ተግሳጽ እንዳስገኝላችሁ ተመልከቱ። በዚህ ጉዳይ ንጹህ መሆናችሁን በሁሉ ነገር አስመስክራችሁልኛል። እንግዲህ እኔ ጻፍኩላችሁ ስለበደለው ወይም ስለተበደለው ሰው አይደለም፣ ነገር ግን ለእኛ ምን ያህል ታማኞች እንደሆናችሁ በእግዚአብሔር ፊት ራሳችሁን እንድታው ነው። እንደውም ለቲቶ እባክህ ቲቶ ሂድና ይህን ደብዳቤ ስጥልኝ። ይህንን ደብዳቤ አንድ እውነት ይለያል። ታያለህ ምን አለ በለኝ ቲቶ፣ እኔ በቆሮንቶሳውያን እመካባቸዋለሁ። እንዲያው የሆነ ሌላ ሀሳብ ውስጥ ገብተው እንደው ይሄ በመካከላቸው ያለ የተበረዘ ነገር መጥቶባቸው ቆሮንቶሳውያን እኮ እንዲህ አይነት የእግዚአብሔር ነገር እንደሆን እንዲ እንደዚህ አይሆንም፣ ይመለሳሉ፣ አዎ ያጠራሉ፣ እርምጃ ወስዳሉ፣ ወደ ክርስቶስ ፊታቸውን ያዞራሉ፣ ግድ የለ ምን አለበለኝ ብሎ ተመክቶባቸው ነው። ስለዚህ ምን ይላል? እርሱም በፍርሃት በመንቀጥቀጥ እንዴት እንደተቀበላችሁት ሁላችሁም እንዴት ታዛዦች እንደሆናችሁ ሲያስታውስ ለእናንተ ያለው ፍቅር እየበረታ ሄዷል። እኔም በማናቸውም ነገር ልተማመንባችሁ በመቻሌ ደስ ብሎኛል። ቁጥር 14 ላይ በእናንተ ላይ ያለኝ ትምክህት ለእርሱ ነግሬው ነበረ፣ ቅድም ያልኳቸው ለቆሮንቶሳውያን ለቲቶ። እናንተም አላሳፈራችሁኝም፣ ነገር ግን ስነግራችሁ የነበረው ሁሉ እውነት እንደሆነ እንደዚሁም ስለ እናንተ ለቲቶ በትምክት የነገርነውን እውነት መሆኑን ተረጋግቶላቸዋል። ስለዚህ ይህ ደብዳቤ ምንም አይነት ከባድ ደብዳቤ ቢሆንም ግን የንስሐ ፍሬ አስገኝቶላቸዋል። ይሄ ከሆነ በኋላ ስለዚህ ምን አየን? የጳውሎስን ፊት ለፊት ሄዶ በመካከል ለሁለተኛ ጊዜ እንዳያቸው ያያቸውም ይሄ በፊታቸው ያጠፋው ቀንና ጊዜ በጣም ከባድ እንደሆነ መለሳለሁ ብሎ ዝቶ ግን አልተመለሰም። እቅዱ የሚመለወጡ ግን በጳውሎስ ላይ ብዙ ህመም አስከትሎበታል። ሁለተኛ ደግሞ የተመለከትነው የጻፈው ደብዳቤ ያለ ከባድ በለቅሶ ውስጥ ሆኖ የጻፈው ደብዳቤ፣ ይሄ ደግሞ እነርሱን ወደ ንስሐ አመርተዋቸዋል። ጳውሎስ በዚህ ደስ ብሎታል። ስለዚህ የሁለተኛ ቆሮንቶስ ስትመለከቱ በእነዚህ ሁለት ዙሪያዎች እንደሆነ ፔንፉል ሌተር፣ ቲርፉል ሌተር እና ፔንፉል ቪዚት፣ የሚያመው ጉብኝትና በእምባሁን የጻፈው ደብዳቤ ለቆሮንቶሳውያን እንደዚህ አይነት ፍሬ አስገኝቶላቸዋል። እንዲህ የሆነ እያለ ታዲያ ምዕራፍ 10 ላይ እኔ ጳውሎስ በእናንተ ፊት ስሆን አይናፋር፣ ከእናንተ ስር ግን ደፋር የተባልኩ በክርስቶስ የዋህነትና ገርነት እለምናቸዋለሁ። ወደ እናንተ በመመጣበት ጊዜ እንደዚህ ይሆናል። በዓለማዊ መንገድ እንደምንሆኑ አድርጎ በሚቆጥሩን ሰዎች ላይ በድፍረት ለመናገር ቆርጫለሁ። አሁን ኮንሲሊቶሪ ቶን ነበረ፣ አሁን ደግሞ ድምፁ ይቀየራል። ምዕራፍ 11 ላይ ሁሉ ጥቂት ሞኝነቴን ታገሱኛለ። ጳውሎስ ለራሱ ይሟገታል፣ ስለ ሐዋርያነት ይሟገታል፣ ስለ ጥሪው ይሟገታል። ስለዚህ እነዚህ ከይሁዳ የመጡ ሐዋርያንን ብሎ የሚሉት ትላልቅ ሐዋርያት ሲሆኑ በእጃቸውም ደግሞ ከይሁዳ አውራጃ ሐዋርያት ያልጻፉትን ደብዳቤ አስመስለው ፎርጅ አድርገው ተጽፎልናል የሚሉ ናቸው። እና ጳውሎስ እኮ እንዴ ምን ማስረጃ ያለው? የኢየሱስ ሐዋርያት እኮ አንድ አይደለም ጳውሎስ ሲጀመር። ሁለተኛ ደግሞ የኢየሱስ ሐዋርያት የሆኑት እንኳን የበጎ ሐዋርያት የጳውሎስን እውነተኛነት የሚያረጋግጥ ደብዳቤ ጽፈውለታል? እውነተኛ ነው የሚል አልጻፉለትም፣ የለውም እኮ እሱ። ለዚህ ነው ጳውሎስ በደብዳቤው ሲያነሳ በመሀል ያልኳችሁ ከ2:14 እስከ 6:10 ባለው ላይ እኔ ደብዳቤ አልፈልግም፣ የእኔ አገልግሎት የወንጌል አገልግሎት፣ የአዲስ ኪዳን አገልግሎት፣ የመንፈስ አገልግሎት፣ የእውነተኛ የክርስቶስ ኢየሱስ አገልግሎት እንደሆነ ማስረጃ እናንተ ናችሁ። እናንተ በመንፈስ ቅዱስ የተጻፋችሁ የቀለማችሁ ማስረጃ ደብዳቤዎቻችን ናቸው። የኔው አገልግሎት እውነተኛነት ማወቅ ፈልጋላችሁ? ቤተክርስቲያናችን ተመልከቱ፣ በማ አገልግሎት የተተከለው? ስለዚህ የኔን የወንጌል አገልግሎት ጥያቄ ውስጥ ካስገባችሁ የራሳችሁን መዳን ነው፣ የራሳችሁን ጥሪ ነው። እነዚህን ሌላ ድምፅ ሰምታችሁ ጥርጥር ውስጥ ከገባችሁ፣ ስለዚህ የሚያነሱት ምንድን ነው? እውቅና የለውም። ደብዳቤ የጻፈ ሰውን ይማርካል እንጂ 10:9-10 ላይ እንደሚለው እሱ በደብዳቤው ብርቱ ነው፣ ሲታይ ግን ማረባ ሰው ይመስላል። የተጻፈ ግን ደብዳቤ የለውም። አሳፋሪ ተፍለክለካይ ባህሪ ደግሞ ያለው ሰው ይሄ ጳውሎስ ቅድም ያነሳናቸው ጉዳይ ይመጣል ይላል አይመጣም፣ ቅንነት ይጎድለዋል፣ ባፈለገው ጊዜ እንደፈለገው ያደርጋል፣ አምባገነን ነገር ነው፣ በስጋዊ መንገድ የሚኖር አሻጥረኛ ነው፣ ሸቃጭ ነው። ስሙን ለማጥፋት ያላደረጉት ነገር የለም እነዚህ ከይሁዳ የመጡ ሐዋርያት ነን የሚሉ ሰዎች። በብቃቱም ስልጣን አለኝ ያለ ሰዎችን ያስፈራራል አይደለ? ስልጣኔን እንዳትጠቀማሉ ስመጣ ወዮ ይላል። እንደዚህ የክርስቶስ ኢየሱስ
ሐዋርያት እንደመሆናችን መጠን ስልጣን ተሰጥቶናል ይላል። ጌታ በሰጠኝ ስልጣን እጅግ በመካም በዚህ ግን አላፍርም። ስልጣኑን የተቀበልነው እናንተን ለማነጽ እንጂ ለማፍረስ አይደለም። ስልጣን አለኝ። ስልጣኔን የምጠቀመው ግን እኔን ለመጥቀም ሳይሆን እናንተን ለመጥቀም ነው። የእናንተን ጤንነት ለመጥቀም ነው። ምን አለ ግን ይላል? ስልጣን አለኝ ይላል ጳውሎስ። እነዚህ ደግሞ ስሙን ሲያጠፉት፣ አዎ ስልጣኑን እኮ አለኝ እያለ አምባገነን ለመሆን የሚሞክር ነው ይታያል። ኃይል አለኝ ኃይል አለኝ ይላል። ነገር ግን ሲናገር ራሱ የሆነ የሚማርክ ነገር አይደለም። አይደለ? የንግግር ችሎታ እኮ የለውም። በግሪክ ሪቶሪክ የተማረም ሰውም አይደለም። ዝም ብሎ ነው የሚዘላበድ አይነት ይመስላል። እነዚህን ነገሮች ሉካስ 10 እስከ 13 ምላሽ የሚሰጥበት ነው። ሐዋርያ መሆኑን የቆሮንቶስ ሰዎች እንዴት ሊጠራጠሩ ይችላሉ? ምክንያቱም የሐዋርያነትን ምንጭ መተው ነው ጥያቄ ውስጥ ያስገቡበት። በኢየሱስ የተሾመ ሐዋርያ አይደለም፣ ወይም ደግሞ በኢየሱስ በተሾመ ሐዋርያዎች እንኳን የተሾመ አይደለም። ስለዚህ ይሄ ቤተክርስቲያን ላከችው ዝም ብሎ ሐዋርያ ነው። ሐዋርያት ሥራ 13 ላይ ሲጾም ሲጸልይ መንፈስ ቅዱስ ለዩልኝ እንዳለ ጀስት እንደዛ አይነትም ብሎ ለሚስዮን የተላከ ሚስዮናዊ ነው እንጂ እኛ የምንነግራችሁን ወንጌል ስሙ፣ ይልቁን እሱን ትታችሁ የእሱ ወንጌል ሙሉ ወንጌል አይደለም። ስለዚህ ነው ምዕራፍ 11 ላይ ነገር ግን እባብ ሔዋንን በተንኮል እንዳሳሳት ምናልባት የእናንተም ልቡና ተበላሽቶ ለክርስቶስ ካላችሁ ቅንነት ንጽህና እንዳትወሰዱ እሰጋለሁ። ምክንያቱም አንድ ሰው ወደ እናንተ መጥቶ እኛ ከሰበክንላችሁ ኢየሱስ ሌላ ኢየሱስ ቢሰብክላችሁ፣ ወይም ከተቀበላችሁት መንፈስ የተለየ መንፈስ ብትቀበሉ፣ ወይም ከተቀበላችሁት ወንጌል የተለየ ብትቀበሉ ነገሩን በዝምታ ታልፉታላችሁ ማለት ነው። እኔ ግን ሳይገናኘው ታላላቅ ሐዋርያ ከሚባሉት በምንም የማንስ አይደለሁም። የንግግር ችሎታ ባይኖረኝ እንኳን እውቀት ግን አለኝ። ይህንን በሁሉ ነገር በሚገባ ግልጽ አድርገንላችኋል። ስለዚህ የእነዚህ ሰዎች ጥያቄ የጳውሎስን ስልጣን ጥያቄ ብቻ ሳይሆን የጳውሎስን ወንጌል ጥያቄ ነው። ጳውሎስን ወንጌል ከተገረዙ ወገኖች ሆኖ የራሳቸውን ይህንን ብርዝ ወንጌል በቆሮንቶሳውያን ጋር ተቀባይነት እንዲያገኝ የጳውሎስን ወንጌል ማጣጣል አለባቸው። የጳውሎስን ወንጌል ለማጣጣል ጳውሎስን ማጣጣል አለባቸው። ስሙን ማጠልሸት አለባቸው። ስለዚህ ምዕራፍ 11 ጀምሮ ምዕራፍ 12 ላይ ምዕራፍ 13 እንዴት ጌታ እንደጠራው በመካቴ ሞኝ ነኝ ይቅርበሉኝ እያለ የእውነተኛ ሐዋርያ ምልክቶች በሙሉ ተደርገዋል በመካከላቸው። የሐዋርያ ምልክት ምንድን ነው? እነሱ ነው ይኸው አርቃል አሟላለሁ ፈጽማለሁ መልኪያው እሞላለሁኝ እኔም እያለ ስለ ሐዋርያነቱ ስለ ጥሪው ይሟገታል ማለት ነው። ከ10 እስከ 13 ባለው ከዚህ ጋር ታዲያ እዚሁ ስለ ሐዋርያነቱ ሲናገር አንድ የሚያነሳው ነገር የተነቀፈበት ነገር በእናንተ ላይ ሸክም ካለመሆኔ በቀር የእውነተኛ ሐዋርያ ምልክቶች በመካከላቸው ተደርገዋል። እነሱም በትዕግስት መጽናት፣ ምልክቶች፣ ድንቅ ነገሮች፣ ታምራቶች ናቸው። እነዚህ ሁሉ በመካከላቸው ሲደረጉ አይታቸዋል። እውነተኛ ሐዋርያ መሆኔ ማረጋገጫ አንዱ ምልክት ይሄ ነው ካለ በኋላ በእናንተ ላይ ሸክም ካለመሆኔ በቀር ከሌሎች አብያተ ክርስቲያናት በምን አነሳችሁ? ይህን በደለን ይቅር በሉኝ። ይህ ምንድን ነው? አንድ ነቀፊያ የሆነበት ነገር ምንድን ነው? ጳውሎስ ላይ በሐዋርያነቱ ገንዘብ አይቀበልም፣ የፍቅር ስጦታችሁን አያከብርም። 11:11 ላይ ሆኖም ደግሞ ያሻጥሩ ብዛት ብለው ሊያሙት የሚችሉት የሚመስለው ይህን ስታነቡ በሌሎች ገንዘብ አይቀበልም ገንዘብ አልቀበልም ምናምን ይልና ደግሞ ዞር ብሎ በስር እነዚህ ቶነ ሆነ አንዳንድ ወንድሞች ደግሞ አሉ ይመጣሉ ገንዘብ ይሰበስባሉ እያለ ጎፈንድም ይከፍተዋል። እንደዚህ አይነት እኮ አሻጥር ሸቃጭ እኮ ሰው ነው። ጳውሎስን ለማጠልሸት የሚጠቀሙበትን መንገድ ነው። ጳውሎስ የቆሮንቶሳውያን ይህን ሁሉ አለ አይደለ እያስተናገዱ ያለበት ጊዜ ላይ ነው ጳውሎስ ይህን ደብዳቤ ሲጽፍ። ስለ ጳውሎስ እኮ ስለ እኔ እኮ መሟገት ያለባችሁ እናንተ ናችሁ። ስለ እኔ ስትሟገቱ ስለ ወንጌል መሟገታችሁ ነው። ስለ እውነተኛ ወንጌል እየተሟገታችሁ ነው። ግን ያንን ከማድረግ ይልቅ ጆሮቸውን ከፍተውላቸዋል። እየሰሙ ነው፣ እያዳመጠው ነው። ደምሮ እውነት ይሁንን ወደ ማለት ውስጥ ደርሰዋል። ሁለተኛ ቆሮንቶስ የጻፈበት ዓላማ ይህንን ነገር ይህንንም ችግር እልባት ለመስጠት ራሱን ግልጽ ለማድረግ ዓላማውን የውስጥ ነገሩን እነሱ ናቸው ቅንነት የጎደላቸው፣ እነሱ ናቸው በስጋ መንገድ የሚራመዱ፣ እነሱ ናቸው ቅድስና የሚጎድላቸው እያለ እያብራራ ቆሮንቶሳውያን የእሱን ፈለግ እንዲከተሉ፣ እሱን እንዲመስሉት፣ የእሱን አይነት ወንጌል እንዲሰብኩ፣ እሱንም እስከ መጨረሻው እንዲመስሉት የሚጋብዝበት ነው በሁሉ ረገድ። ስለዚህ የጳውሎስ ምላሽ ሁሉን ነገር ያዞርባቸዋል። በተከሰሰበት ነገር ላይ በትምህርታቸው ይመጣል። የእነዚህ ሰዎች በአኗኗሯቸው ይመጣል። የእግዚአብሔርን ቃል የሚሸቅጥ ማን ነው? እኔ ሳይሆን እነሱ እንደሆነ በማስረጃ ያሳያቸዋል። እዚህ የክርስቶስ ሐዋርያት ለመምሰል ራሳቸውን እንዴት እንደሚለውጡ፣ የጽድቅ አገልጋይ ለመምሰል ራሳቸውን እንዴት እንደሚያቀርቡ፣ ሰይጣን እንኳን ዲያብሎስ እንኳን እንደዛ የብርሃን መልክ ለመምሰል ይፈልጋል። ስለዚህ ራሳቸውን ብርሃን ለብሰው የክርስቶስ እውነተኛ አገልግሎት
ካርጉ በቀራሳቸው ከበው እንዴት እኮ ስም እኮ ስንት እኮ ተቀበለልኛ እኮ ስንት እኮ በህይወታችን ይሆነ እንዴት ነው አላል ጉራ የነዙ ክርስቶስን ከመስበክ ክርስቶስን ከመሳየት የክርስቶስን መከራ ከመሸከም በቅንነት ከመአገልገል ጳውሎስ ግን እንዴት ተዋርዶ ራሱን ማተለቅ ሳይሆን ቆሮንቶሳውያን ማተለቅ እነሱ መጥቀም የሚለው አካሄድ የድካም ሲሆን አንድ አገርም እውነተኛ አገልግሎት እውነተኛ ወንጌል ህይወት እዚህ ግባ ሳይባል ግን ራሳቸውን የሚሽክቡ ራሳቸውን ከፍ የሚያደርጉ ሌሎችን የሚንቁ እግዚአብሔርን በእነሱ አገልጋይ አድርገው የሚቆጥሩ እንደነዚህ ራሳቸውን የአብርሃም መልአክ አስመስለው የወንጌል ሰባኪያን አድርገው ይቆጥራሉ። እውነተኛ ወንጌል ግን ከዚህ አይነት ሐሰተኛ ወንጌል ለመለየት ሁልጊዜም እውነተኛ ወንጌል የክርስቶስን ሁለንተና ይላበሳል። እንደ ክርስቶስ ተሆት ነው የክርስቶስን መከራ ይለብሳል የክርስቶስን ጸጋ ይለብሳል የክርስቶስን ኃይል ይላበሳል። ወንጌላችን የተደበቀው ለነሱ ለማምኑት እዚህ ዓለም አምላክ ያሳውራቸው ቢሆን እኛ ግን ራሳችንን አንሰብክም። የኛ ስብከት ኢየሱስ ጌታ እንደሆነ እንሰብክላችኋለን። ይሄ ኢየሱስ ጌታ እንደሆነ 4:5 ነው። ምን ሰብከው ስብከት ግን ዝም ብሎ ስብከት አይደለም ዝም ብሎ ቃል ብቻ አይደለም ዝም ብሎ ወሬ አይደለም ኃይል ያለው ቃል ነው። ስለዚህ ምን ያረጋል በጨለማ ብርሃን ይሁን ያለው እግዚአብሔር በዚህ በእኛ በምንሰብከው ወንጌል ቃል በሰው ልቡናም እንደዚህ ብርሃን ይሆናል። ውጤቱ ምንድነው? ኢየሱስ ክርስቶስን የእግዚአብሔር ክብር የሆነውን ኢየሱስን የእግዚአብሔር አምሳል የሆነውን ኢየሱስን በፊት አድርጎ በሰዎች ላይ ይሰራል። የኔ ወንጌል የመንፈስ ቅዱስ አገልግሎት የሚገለጥበት ወንጌል ነው። መንፈስ በሰው በድንጋይ ጽላት ላይ እንደሚጻፍ ሳይሆን በሰው ልብ ላይ እንደሚጻፍ የሚጽፍበት አገልግሎት ነው እንጂ ከሰው ተሾሞ በሰው የሚሆን በስጋ የሚደረግ አገልግሎት አይደለም። ስለዚህ ሁለተኛ ቆሮንቶስን ትንሽ ጠለቅ ብለን የተመለከትነው ለምንድነው? በደንብ እንድናዳምጥ እነዚህን ነገሮች አብረን መመልከት ይኖርብናል።